በስመአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተአምረ ተክለ ሃይማኖት። ጸሎቱ በረከቱ ለሁላችን በእውነት ይደረግልንና ብፁዕ ወቅዱስ አባታችን ተክለ ሃይማኖት ያደረገው ተአምር ይህ ነው። በዚያን ጊዜ ንጉሡ እስክንድር ወደ ጦርነት ለመዝመት በተነሳ ጊዜ አቡነ መርሃ ክርስቶስም እኔ ከአባታችን ተክለ ሃይማኖት ታምራታዊ ኃይል በስተቀር በሰራዊቴ ብዛት አልተማመንምና አባታችን ተክለ ሃይማኖት በሕይወቱ ሳለ በነበረበት ዋሻ ሆነክ ሌት ተቀን በመቆም ምሕላ ያዝልኝ ሲል በአባታችን በተክለ ሃይማኖት አማጸነው። ዳግመኛም ወይ አቡየ ወወይ ለአቡየ አለው። አባታችንም ይህን በሰማ ጊዜ ጌታዬ ሆይ ስለ ምን ይህን ተናገርክ? ትርጉሙን ልትነግረኝ በወደድኩ ነበር አለው። ንጉሡን ትርጉሙን ስማ ብሎ ወይ አቡየ ማለት እኔ ከጦርነት በሰላም ብመለስ በአባታችን በመርሃ ክርስቶስ ጸሎት ንጉሡ ከጦርነት በሰላም ገባ በማለት በሁሉ ዘንድ ታላቅ ክብር ይሰጥሃል፣ ደስታም ይበዛልሃል ማለት ነው። ወወይ ለአቡየ ማለት ደግሞ እኔ በአረማውያን አገር ብሞት የንጉሡ ሞት በአንተና በመላ ኢትዮጵያ ታላቅ ሐዘን ይሆናልና ለአንተ እፍረትን ያስከትልብሃል ማለት ነው አለው። አባታችንም ይህን በሰማ ጊዜ ንጉሥ ሆይ ሂድ፣ ታምራትን አድራጊ፣ እሱ አንተ የታመንክበት አባታችን ተክለ ሃይማኖት በሰላም መልሶ ያገባሃል አለው። በዚህም ጊዜ ከሀገረ ናግራንና ከብሔረ ሳባ በሰላም ትመለሳለህ ባለው ጊዜ ንጉሡ ካሌብ የአባ ጰንጠሌዎን የዋሻውን መቃን እንደ ተሳለመ እንዲሁ ንጉሡ እስክንድርም የአባ መርሃ ክርስቶስን ሁለቱን የእግሮቹን ጉልበት ሳመ። አባታችን መርሃ ክርስቶስም ከንጉሡ ዘንድ በተመለሰ ጊዜ ለልጆቹ ማለት ለደቀ መዛሙርቱ የተነገረውን ሁሉ ነገራቸው። ምሕላም እንዲይዙ እንዳዘዘውና እንዳከበረውም ሁሉ ገለጸላቸው። ስለዚህም በታላቅ ሥነ ሥርዓት የአባታችን ተክለ ሃይማኖት የገድሉን መጽሐፍ እያነበቡ በታኅሳስ 24 ቀን ጸሎተ ምሕላውን ጀመሩ። ይህች ዕለት የልደቱ ቀን ናትና እግዚአብሔርም ልመናቸውን ሰምቶ ጸሎታቸው ወደ ላይ እንዳደረገችላቸው ያውቁ ዘንድ አባታችን ተክለ ሃይማኖትን ምሕላ በሚያደርጉበት ቦታ ወደ ልጆቹ ላከው። ከእነሱም መካከል አንድ ጋኔን ያደረበት ሰው ነበር። አባታችን ተክለ ሃይማኖት ብርሃን ተጎናጽፎ በእጁም በትረ ወርቅ ይዞ በተመለከተ ጊዜ ያ ጋኔን እንደነገጠ ፈርቶ በሽተኛውን ሰው ከመሬት ላይ ጥሎ አንፈራገጠው። በታላቅ ቃልም እየጮኸ አባቴ ተክለ ሃይማኖት በዚህ በያዝከው በትረ ወርቃት ደብድበኝ፣ ይህም የተጎናጸፍከው የብርሃን ልብስ ልቤን አስጨነቃት፣ እኔው ራሴ ወጥቼ እሄዳለሁ አለ። አባታችን ግን ፈጥኖ ይወጣ ዘንድ በያዘው በትረ ወርቅ ይደበድበው ነበር። ጋኔኑ ተክለ ሃይማኖት ሆይ እባካት ደብድበኝ፣ እነሆ ወጣው፣ ከእንግዲህም ተመልሼ አልገባም እያለ በታላቅ ቃል ይጮ ጀመር። ባታምነኝም እንኳን የመጨረሻውን መሃል ላይ እምልልሃለሁ። ይኸውም የማይበላው አውሬ ነበረና እርሱን ስም ጠርቶ ዳግመኛ ብመለስ እሱ ይብላኝ ሲል ማለ። ይህንን ብሎ ያጋኔን ከዚያ ወጣ። ሰውየው ከደዌው ድኖ እስከ ሕይወቱ ፍጻሜ በሰላም ኖረ። አቡነ መርሃ ክርስቶስ ይህንን ታምር በተመለከተ ጊዜ ልጆቼ ስሙ፣ እንግዲህ የአባታችን የአቡነ ተክለ ሃይማኖት ገናንነቱን በጆሮአችሁ ሰማችሁ፣ በዓይናችሁም አያችሁ። ይህች ዕለት ከየአገሩ ያሰባሰበ የሁላችን አባት የሚሆን ተክለ ሃይማኖት የተወለደባት ዕለት ናት። በዚህች ዕለት ወደ እውነተኛው ፀሐይ መርቶ ያደረሰን ብሩህ ኮከብ ወጣልን፣ ፀሐየ ጽድቅ የተባለ ጌታችን ኢየሱስ ክርስቶስ ነው። በዚህች ዕለት ጸሎታችን ወደ እግዚአብሔር ደርሳ ሁለቱን ምስጢራተ ነገር እናውቅ ዘንድ አባታችን ተክለ ሃይማኖትን ወደ እኛ የላከልን ዕለት ናት። አንደኛው ጸሎታችን ወደ እግዚአብሔር ስለ መድረሷ፣ ሁለተኛውም የአባታችን የተክለ ሃይማኖት ዕለት ልደቱ በመሆኗ ታላቅ በዓል መሆኗን ማወቅ ነው። እንደዚህ ባይሆን ወይም በሌላ ቀን ቢሆን ይህን ወንድማችሁን ባልፈወሰውም ነበር። አሁንም ልጆቼ ሆይ ስሙኝ፣ ይህችን ዕለት እንደ አባታችን እንደ ተክለ ሃይማኖት የእረፍት ዕለት አክብሯት። በሚቻላችሁም መጠን የአባታችን የተክለ ሃይማኖትን የልደቱን መታሰቢያ አድርጉ። ከዚህም ዕለት ጀምሮ የአባታችን የተክለ ሃይማኖት የልደቱ በዓል ይከበር ዘንድ ሥርዓት ተሠራ። ንጉሡም በአባታችን በተክለ ሃይማኖት ጸሎት ከጦርነት በሰላም ተመልሶ ገባ። አባታችን መርሃ ክርስቶስም ከንጉሡ ጋር በተገናኘ ጊዜ
ታላቅ የምህላ ጸሎት ማድረጋቸውንና አባታችን ተክለ ሃይማኖትም ጋኔን እንዳወጣ ታምራትን ማድረጉን ሁሉ ነገረው። በዚህም ጊዜ ንጉሡ እንዲህ አለ፣ አባቴ ሆይ ነገርህ ሁሉ እውነት ነው። ወደ ጦርነት ከሄድኩ ጀምሮ አባታችን ተክለ ሃይማኖት ከእኛ ተለይቶ አያውቅምና በጸሎቱ በሰላም መልሶ አመጣን። አሁንም የአባታችን የጴጥሮስ የሲመቱ ዘመን ደስታና ሰላም የተመላበት በዓሉ እንዲከበር እንነግረዋለን። መንጎቹንም ተኩላ እንዳይነጥቃቸው እናደርጋለን አለው። በቅዱስ አባታችን ላይ አድሮ ይህንን ያደረገ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን፣ አሜን።